በምችለው አቅም አላማዬን ለማሳካት ቀንም ማታም ሰራ ነበረ። በአካባቢያችን ላይ ብዙ ችግሮች ነበሩ። እነዛን ችግሮች በመቋቋም የማስበውን ነገር ወይም ያለፉትን ከልጅነት ጀምሮ ሳልሞ የነበረው ነገር ለማሳካት የአቅሜን አድርግ ያለው ብዬ ነው ማስበው። እግዚአብሔር ይመስገን የተሻለ ውጤት እያስመዘገብኩ ነው እስካሁን የደረስኩኝ። በትምህርት ቤትም ደረጃ ከወሉም ሆነ በአጠቃላይ ከፍተኛ ውጤት በማስመዝገብ ለዚህ በቅቻለሁ ማለት ነው። እና በትምህርት በተማርኩባቸው ትምህርት ቤቶችም የተለያዩ እውቅናዎች ተሰጠውኛል። ጥሩ ስራ ነበር። የምንኖርበት አካባቢ እንደ እንጅባራ እንደ አዊ ዞን ሰላም አልነበረም። ብዙ ነገሮች የተመቻቹ አልነበሩም። እንኳን ለተማሪ ለማንኛውም ማህበረሰብ ምቹ አልነበረም ሁኔታው። እንደ ተማሪ ስናየው ተኩስ እየሰማን ያው ብዙን ጊዜ ደግሞ ከትምህርት እንኳን የተለያዩ ችግሮች ሲፈጠሩ ከትምህርት ተፈናቅለን ወደ ቤታችን የምንሄድባቸው ብዙ ሰዓቶች ነበሩ። ከ600 530 ቢያንስ ማስመዝገብ አለብኝ ብዬ አስብ ነበር። ያን ለማሳካት ነበር ሁሌም እጥር የነበረው እና እግዚአብሔር አሳክቶልኝ እግዚአብሔርም አልተወኝም። በዚህ ችግር ውስጥ ሆነን ተቋቁመን እንድናልፈው ረድቶን ከ600 548 አስመዝግቤያለሁ ማለት ነው። አላማችን ለማሳካት አንድ ሴት ልጅ ቆራጥ መሆን አለባት። አላማዋን እስከምታገኝ ድረስ ማለት ነው፣ ያሰበችው እስከምትደርስ ድረስ የምትጓዝበትን መንገድ ማስተካከል ያስፈልጋል ብዬ ነው የማስበው። ካሁን በኋላ ሲፈተኑ ተማሪዎችም ያው በዚህ መንገድ ቢጓዙ እንደሚቻል መናገር ፈልጋለሁ።